በቀውስ የሚታመሰው የአፍሪካ ቀንድ ወዴት እያመራ ይሆን? ኢትዮጵያን፣ ሶማሊያን፣ ጅቡቲንና ኤርትራን በጉያው ያቀፈው የአፍሪካ ቀንድ እነ ክርስቶፎል ክላፕሆም፣ ጆን ማርካኪስና አሌክስ ዲዋልን የመሰሉ ጸሐፍትን ጨምሮ ጥቂት በማይባሉት ዘንድ የረሃብ የስደትና የግጭት ቀጠና ተደርጎ ይገለጻል። በሌላ መልኩ ደግሞ ከግጭትና ችጋር ባለፈም በረከቶቹን የሚዘረዝሩም አልታጡም። የተፈጥሮ ሀብትና በጋራ የመልማት እድል ጸጋዎቹ ናቸው ይላሉ እነዚህ ተንታኞች። እንደውም ቀጠናው ከመካከለኛው ምስራቅና ከባህረ ሰላጤው ሀገራት ነዳጅና ከኢስያ ደግሞ ወሳኝ የኢንዱስትሪ ምርቶች ሰፊ ተጠቃሚ ወዳለባቸው የአውሮፓ እንዲሁም የአሜሪካ አህጉር የሚተላለፍበት ቁልፉ የቀይ ባህር መተላለፊያ ያለበት በመሆኑ በዓለም ምጣኔ ሀብታዊና ፖለቲካዊ ሁኔታ ውስጥ ወሳኝ ሚና ያለው ስፍራ ያደርገዋል። የተወደዳችሁ የሮሃ ቤተሰቦች፣ የዛሬው ዝግጅታችን ትኩረት የሚያደርገው በዚሁም የአፍሪካ ቀንድ ጉዳይ ዙሪያ ላይ ይሆናል። በትንታኔያችን የኢትዮጵያንና የሱዳንን ጉዳይ በስፋት እንዳስሳለን። አብሯችሁን ቆዩ። አሁን ላይ የአፍሪካ ቀንድ ሀገራት ብዙ ቀውሶችን እያስተናገዱ እንደሚገኙ ግልጽ ነው። ይህ ጉዳይም የተለያዩ የዓለም ሀገራትን እንቅልፍ መንሳቱ አልቀረም። አንዳንዶች የቀጠናው ቀውስ በስደተኛ ጎርፍ እንዳጥለቀልቃቸው ይሰጋሉ። አሜሪካን መሳይ ሀገራት ደግሞ ከሽብርተኝነት ጋር የተገናኘ ስጋት ሰለባ አድርጓቸዋል። ቀውሶቹም በረከት ያመጣላቸውም አልታጡም። የመሳሪያ ገበያው የደራላቸውን ማለታችን ነው። በእርግጥ ገበያው ለሻጮቹ ብቻ ሳይሆን ለቀጠናው መሪዎችም መሆኑ ይገለጻል። የውጭ ፈንዶችን እንዴት የፖለቲካ ፍላጎታቸውን ለማስፈጸም እንደሚጠቀሙ በስፋት ሲተነተን ሲቦካ ሲጋገር የከረመ ጉዳይ ነው። በተለይ አሌክስ ዲዋል ዘሪል ፖለቲክስ ኦፍ ዘ ሆርን አፍሪካ መኒ ዋር ኤንድ ዘ ቢዝነስ ኦፍ ፓወር በተሰኘ መጽሐፉ የሸቃጮቹ ሚና አስረድቷል። የሱዳኑ ፈጥኖ ደራሽ መሪ ጀነራል ሞሐመድ ሀምዳግ ዳጋሎን የመሰሉ ሰዎች በመሪነት፣ በተዋጊነት፣ በወንጀል፣ በጦርነት ኢኮኖሚ፣ በመሳሪያና ተያያዥ ንግድ ስማቸው የናኘ ነው። የቀንዱ ዋነኛ የቀውስ ምንጭ ደግሞ ከሀገረ መንግስት ግንባታ ጋር የተቆራኘና ከልክ ያለፈም የውጭ ጣልቃ ገብነት መኖሩ ነው። አንዳንዶችም እያንዳንዳቸውን የአፍሪካ ቀንድ ሀገራት ብንመለከት ጦርነትና ግጭት የታሪካቸው አካል ነው። ኢትዮጵያ በቅኝ ገዥዋ ጣሊያን አርቲፊሻል የውስጥ አስተዳደር መስመር ነው። በ1960ዎቹ ወጣቶች የስታሊን የብሔር ብሔረሰቦች መብት ስሁት አረዳድና ግልበጣም ለዛሬው የሀገረ መንግስት ቀውስ በቅታለች። ለዚህም የጣሊያናዊውን የሮማን ፕሮጂስካንን አቢሲኒያ የባሩድ በርሜል የተሰኘውን መጽሐፍና አሁን ላይ እየተጻፉ ያሉ መጣጥፎችን መመልከት ይቻላል። የእንደነዚህ አይነት የቅኝ ገዢዎች ስሁት ትርክትና አይዲዮሎጂም በአጠቃላይ በቀንዱ ሀገራትና በኢትዮጵያ ላይ አስከፊ ቀውሶችን አስከትሏል። ኢትዮጵያ ከሻቢያ ጋር ለ30 ዓመት ተዋግታለች። በህዝበ ወያኔ ሀርነት ትግራይና በደርግ መንግስት መካከልም ለ17 ዓመት ጦርነት ተካሂዷል። አሁን ደግሞ ከህወሓት ጋር በድጋሚ ለ2 ዓመት የእርስ በርስ ጦርነት ተካሂዷል። መጨረሻውም አስተማማኝ አይደለም። በኦሮሚያ ክልልም እንዲሁ ከ4 ዓመት ያላነሰ ጊዜ ጦርነት ነው። በአንጻራዊ ሰላማዊነቱ የሚታወቀው የአማራ ክልል ከአብይ አህመድ አስተዳደር ጋር ወደ ጦርነት ከገባ ወራቶች ተቆጥረዋል። ይህም የሚያሳየው በ20ኛውም ሆነ በ21ኛው መቶ ክፍለ ዘመን ጦርነት እንዳላባራ ነው። የሱዳን ጉዳይም እንዲሁ ተመሳሳይ ነው። ታዋቂው ምሁር መሐሙድ ማምዳኒ ኒዘር ኔቲቭ ኖር ሴትለር ዘ ሜኪንግ ኤንድ አንሜኪንግ ኦፍ ፐርማነንት ማይኖሪቲስ በሚለው ዝነኛ መጽሐፉ እንዲህ ይላል። ቅኝ ገዢዋ እንግሊዝ በሰላምና በፍቅር ይኖሩ የነበሩ ሱዳናውያንን እናንተ አረብ ናችሁ፣ እናንተ ደግሞ አፍሪካዊ ናችሁ አሏቸው። በዚህም አላበቁም ይላል ማምዳኒ። አረቦቹም የሰለጠኑ እንደሆኑ ተሰበከም። ጥቁሮች ማለትም የዛሬዎቹ ደቡብ ሱዳኖች ደግሞ ገና ያልሰለጠኑ እንደሆኑ ተሰበከ ይላል ማምዳኒ። አክሎም ይህ የሰለጠኑና ያልሰለጠኑ፣ የበላይና የበታች ወዘተ ክፍፍል በአጠቃላይ በሀገረ መንግስቱ ላይ ተንጸባርቆም
كامست أسر تامتات بلاي يوسدون يدوب سودان النام يسودان يرسبر سكتشت أسكتلم كزي بلاي لك أدمو بريزدانت البشر يسر مازجام مكنياتي هونوم يدار فرو يزر ماتفات ونجل أسكتلم بزي مالكم كتشتوش لأفريكا كانت يهايان يوكف لزمن زي بيوش بتشايد اللوم بهايان دين يوكف لزمن دوب سودان كتغنات ألج كاسرامت بحالام اندغنا يرسبر ستورنا توست قبتوالم بسودان بيرايت أورنا بدا قالو بميمرو يفتنو دراش طور هاي المكاكل اي تكايد يالو طورنت سودانن ودولة تاقرنت اندايك ايرات تساكتوالم سوماليا زاريم بولة تقراق وما منقست ممسرتال چالت جميالو ياسن شيخ محمد منقستم مقادشون سايكر براسو هاي الماستبك قنال جمرم منقستاوي مواقروم كمقادشوم يميال فايدلم جيبوتي كسمنتيالان نسو هاقرات يد اور سفر قنبتوالم كنزي هاقرات يميقنيو يدبلوماسي نام يأيكونومي تقم اندال بيهونم اندال بيهونم قن اند جيبوتي لال هاقر بافريكاك يميادرقو هايلوش منور لا جيبوتي مونم لا تقالي يا افريكاك اند ادقو كفتين يالي هوني چلال ارترا لاجيزيو بافريكاك اند هاقرات تالقا بمقبات يبت باج اند بولتيكوان تايزو اللج هاقر استيالو يسلاسة عمد يأند قلسف آنباقنن النت يودفيت يهاقريتوا هلونا لي دام منان دازلنم يوطاتو تشاسدت لك اندونا لأوروبا انداند سقات يميتاينم دابوب سودانياويان هاقر هونو كما ولداتشم ارسبرس تجعرار سوال زاريم سقاتو اندك اتلنم بزو دابوب سودانيان سدتنوج ايتوبيا استينورالوم دبو سودانياويان باندنت قومو لبزو عمتات يسامين سودان المنقست قنبتوال نقرقن هاقر كوهونو ماقست داقم بنبارنا مت استساسب ارسبرس انديج عرسو هونوال كاتورنتو قون لقون دقمو تفترو يادقا ليلا يك اوسمنج هونوال بزناب اترتنا كالكبال لفزناب مكنيات بزوج لرابنا لسدة تدارقوال بيتوبيا يسومالي افارنا اوروميا كللوج كاك انبلاي زنابنا قور بزوجين اندي فناك الوادر قوال كفتن يا ينبرت ودمتم عادر سوال عندن تناتوشنا تاقوامات دقمو اهو اللي ودس هلاسا ميلون يميت اقو زيگوش آس جاكواي يساواي ارداتي شالوم ايالي قدريا اللاتشو زيگوش برهاب ايالي وقين يالو سيلوم عمل كتوال هزانات كتمرت قابتاتشو تستقواقلوال يتينا تاقوامات كت اورنت قاربتا قنانيم تاقابيون اقل قلوت يساد ويدلم باتتاق علي مساراتاوي اقل قلوتوش تستقواقلوال اتشاسي هون بسوكي واتلايم قدات ايدرسي قين ينورو دنتهم بزوجين لسك ايدار قوال هاقاريتو لاي ايتدار رقالو طورنتنا عادتك عليك اوس بافريكاك اند درجة تزنو متيت جمروال ارترا بفيدرال منقستو مكاكل بنبرو طورنت تساتا فين دنبرج يتاوكال توب عليهم هونم يافريكاك اند لاي بالو هاقارات يوست بولتيكام اجان بماسكبات يمتتاوكو ارترا اهو اللاي بالو ييتوبيا يرسبرس طورنتم لاندن يو هايل وقننا اينورات مالت اي چالم امریکانا اگارو چام چاینا ترکن دیهم یتلایو عرب هاگراتم بقربت میهون برکت تسنو لماسادر مرورات اچوم یمایکرنوم برگت اهم بالو یه پولیتیکا هونی تالای ین امریکا تسنو کلالندالونم یتاوکل کمنم بلای یه امارا حزبنا یا به یه همه داستدادر یه گبو بدارند بگیزه کال تقواجم سیانس کفتنگا سبای کسارم کفسیلم بسرعات لوت لای تسنو لینوروندم میچلم مجمد الشلال سبايك أوسوم اهول لاي يتايي يالا بيهونم كزيلي كفاي چلال يسرات لو تدقمو جيزيليوس تشلال نگرگن تورنتو بتولو بسلام سكال تقواتش درس النزيو التيتوج منورات شوم ايك ارم برگت من اينت يسلام دردر يميلو قدين يراسو سفي مكرا كريا يالو قدينوم يهولو كاكتالم مالتم يابي يهامد استدادر بچ افچ افينتو نام بسلطان تمو كاكتالم بزوچن ودتات اكي هيلو بمكفات يتفالامي هيلو عقم اندي دابر مكنيات يهونال كسرعات لوت مك اربال لفم من الباتم عداد ديس هاقراتم اي ولدون بلو مولو بمولو ما السبب ما يتشالم يدقمو بافريكاك اند يبلت عالم الرقاقاتنا سوايك اوسن ماسكت تلوايك ارم برقت ييتوبيا تقلاي منيستر سدتن يوچن يتملكتم حالا فينات يقود دلو نققر لادامتم سدتن جمرو يتلاييو سوايك اوسوش اندم يقدلوم لما قمت عداقتم ይሄ
ከኛ በላይ መጨነቅ ያለባቸው ወንድሞቻችን ናቸው። ለምን? ባለፉት ጥቂት ወራት ከሳውዲ አረቢያ 130 ሺህ የሚጠጉ ኢትዮጵያውያን በህገወጥ መንገድ ይሄዱ መልሰናል። ሰምታችኋል። ሳውዲ መጨነቅ አለባት። ይሄ ጉዳይ ካልተፈታ ግማሽ ሚሊዮን ይደርስ ይችላል። በጣም ብዙ ዝም ያለ። ታንዛኒያ በሺህ የሚቆጠር እስረኛ ተፈቶ መጥቷል። ታንዛኒያ መጨነቅ አለባት። ይሄ ጉዳይ ካልተፈታ በሺህ ሳይሆን በመቶ ሺዎች የሚቆጠር ሰው ሊሄድ ይችላል። ደቡብ አፍሪካ መጨነቅ አለባት። ህገወጥ ሰዎች መጡብኛል እያለች ነው። ይሄ ጉዳይ ካልተፈታ በሚሊዮን ሊሄድ ይችላል። ሱዳን ላይ ያለው ቀውስም ተመሳሳይ ነው። እንደውም ቀውሱ ከሱዳን አልፎም በአጠቃላይ በአፍሪካ ቀንድና አጎራባች ሀገራት እየታየ ይገኛል። አሳዛኙና ከኢትዮጵያ ጋር የሚያመሳስለው ጉዳይ ደግሞ የዛሬ 20 ዓመት ገደማ ጄኖሳይድ የተፈጸመባቸው ዳርፉራውያን ዛሬም የጦር ወንጀልን ጨምሮ ሌሎች ተያያዥ ጥፋቶች እየተፈጸመባቸው መሆኑን የተለያዩ ዓለም አቀፍ የሰብአዊ መብት ድርጅቶች እየገለጹ ናቸው። በኢትዮጵያም እንደ አርሜኒያና ማይናማር ለረጅም ጊዜ ቀጠለ ጄኖሳይድ በአማራ ሕዝብ ላይ እንደተፈጸመ በአሜሪካ የአማራ ማህበርን ጨምሮ የተለያዩ ተቋማትና ጥናቶች እያመለከቱ ይገኛሉ። በህወሓትና በፌዴራል መንግስቱ መካከል በነበረው ጦርነት ደግሞ በትግራይ በአማራና በአፋር ክልል የጦር ወንጀልና በሰብአዊ መብት ላይ የሚፈጸም ወንጀል እንደተፈጸመ ጥናቶች አመልክተዋል። ሱዳናውያን ስደተኞች ኢትዮጵያን ጨምሮ በተለያዩ ሀገራት ተሰደው ይገኛሉ። ብዙ ቁጥር ያላቸው ሱዳናውያን ህጻናት ከትምህርት ገበታቸው ውጭ ሆነዋል። ጤና ተቋማት ወድመዋል። ብዙዎች አስቸኳይ እርዳታን እየጠበቁ ናቸው። በሱዳንም ልክ እንደ ኢትዮጵያ ሁሉ ሰብአዊ ቀውሱ ከፍተኛ ነው። ከዚህ ሁሉ የከፋው ደግሞ አሁንም በጀነራል አልቡርሃን የሚመራው የሱዳን ብሔራዊ ጦርና በዳጋሎ የሚመራው የሱዳን ፈጥኖ ደራሽ ኃይል ሰላም ለማውረድ ዝግጁ አለመሆናቸው ነው። ወዲህ ሁለቱ ተፋላሚ ኃይሎች ጦርነቱን የጎሳና የማንነት ቅርጽ በመስጠት ህዝብ ለህዝብ ጭፍጭፉን እያሰናዱ ናቸው። ወዲያ ደግሞ ሁለቱም ኃይሎች በተለያዩ በውጭ ሀገራት እንደሚደገፉ እየታየ ነው። ለዚህም ከሰሞኑ የተባበሩት አረብ ኤሚሬትስ የፈጥኖ ደራሽ ኃይሉን በመርዳት ረገድ ቻድ ትብብር ታደርጋለች የሚለው ዜና ብዙ ውዝግቦችን ማስነሳቱ ይታወሳል። በእርግጥ ቱጃሯ የተባበሩት አረብ ኤሚሬት ኢትዮጵያ ውስጥ በነበረውና ባለው የእርስ በርስ ጦርነትም ጠቅላይ ሚኒስትር አብይ አህመድን በተለያየ ነገር እንደምታግዝ መረጃዎች ያሳያሉ። የሆነ ሆኖ የሁለቱ የሱዳን ጀነራሎች መተላለቅ ከደቡብ ሱዳን በመቀጠል አዳዲስ ሀገራት ሱዳን ውስጥ እንዲፈጠሩ ሊያደርግ ይችላል። የአፍሪካ ቀንድን ቀውስና ውጤቱን የከፋ የሚያደርገው ደግሞ ከየሀገራቱ የውስጥ ችግርና የጎረቤት ሀገራት ነገር ማባባስ በተጨማሪም የሀያሉና የአዳዲስ ታዳጊ ሀገራት በአካባቢው ላይ ያላቸው በፉክክር የተሞላ እሽቅድድም ነው። ከአሜሪካ እስከ ቻይና፣ ከቱርክ እስከ ሳውዲ አረቢያ እንዲሁም ከእንግሊዝ እስከ ተባበሩት አረብ ኤሚሬትስ ነዳጅም ክብሪትም በማቀበል ችግሩን የሚያባብሱት መሆኑ ነው። በአጠቃላይ አሁን ላይ በአፍሪካ ቀንድ ያለው ችጋር፣ ስደትና አጠቃላይ ሰብአዊ ቀውስ ካለው የአየር ንብረት ለውጥና ጦርነት ጋር ተደማምሮ የከፋ ቀውስ ሊያስከትል የሚችል መሆኑ ነው። እየተካሄዱ ያሉ ጦርነቶችም በቶሎ ካልቆሙና ወደ ዘላቂ ሰላም ካልተገባ በስተቀር ሀገራቱን ወደ መበታተን ሊያሸጋግር ይችላል። ይህም ቀውሱ እያንዳንዱን የአፍሪካ ቀንድና አጠቃላይ ምስራቅ አፍሪካን ሊያጥለቀልቅ ይችላል። የተወደዳችሁ የሮሃ ቤተሰቦች ለዛሬው በዚያ በቃን። ሰናይ ጊዜ።